ايه بيرجع ديمتري يا وندماችን ነው ሐረር አካባቢ በደም ነው የሚባል ሀገር ነው ያደገውና በልጅነቱ እዛ ፈረስ ነበር እነዛ ስለዛ ፈረስ ታሪክ ይነግረናል እና ደግሞ በደኑ ያሉ በቃ በጣም ለማገር ነውና ብዙ ነገር ይበቅል ነበርና ስለሱ ሀገር ያጫውተኝ ነውና እስቲ ትዝ የሚልህን ነገር ዲሚትሪ እሺ እንግዲህ ያደነ ትዝ ምለኝ እንግዲህ ያው አምስተኛ ክፍል ስገባ አባቴን አስቸግሬ ፈረስ ገዙልኝ እና የፈረሱ ስም ደግሞ ቦራ ነው የሸጠልን ሰው ደግሞ ያው በ15 ብር ነው ፈረሱን የገዛ ነው ከዚያ ያ ፈረስ ያንን ፈረስ ሳገኝ ትንሽ ጅብ ነክሶት ነበረ እዚያው ወደነው ትምህርት ቤት አንድ ክሊኒክ ነበረች ድሬሰር ሐኪም የነበረበት እሱ ጋር ወስጄ ያው እንደምንም ብሎ ካልኩሌት አድርጎ ቬትሪን ነገር አላጠናም ሰውየው ያው ትልቅ መርፌ ያለውን እንግዲህ አንድ ይዞ ፔኒሲሊን ጨምሮ ፈረሱን ወቅቶት የኦይንትመንትን አንቲባዮቲክ ቀብቶ ወደ ፈረሱ በአንድ ሳምንት ሁለት ሳምንት ዳነ ያንን ፈረስ ይዤ እንግዲህ ያው ጠዋት ጠዋት ወደ ትምህርት ቤት እንደዚሁ እንደኔ ደግሞ ፈረስ ያላቸው ተማሪዎች አሉ መሀል ከተማ ገበያ አለች እዚያ ነው የምንገናኘው ጠዋት ጠዋት ትምህርት ቤት ከመሄድ ቤታችን በፊት ጠዋት እዚያ እንገናኝና አንድ 5-10 የምንሆን ፈረሰኞች እየተወዳደርን ማን ቀድሞ ከእኛ አቶ በረሄ የሚባል ሰው እያለ የእኛ ዘመን የእሳቸው መደብርና ቤታቸው ልክ ገበያ አጠገብ ነው ከዚያ መጀመሪያ እሷ ናት እዚያ እንሰለፍና ያው ተቆጥሮ ያው መጀመር እሽቅድድም ታዲያ እስከ ትምህርት ቤት 1.2 ኪሎ ሜትር ነች ከዚያ እስከ ትምህርት ቤት ከዚያ ያው ቀድሞ የሚደርስ ማን ነው ይባላል እንግዲህ ያው ከዛ ፉክክር ነው በቃ ትጀምራለህ እንዳለ እንሮጣለን እየጋለብን እስከ ትምህርት ቤት ከዚያ ልክ እንደደረስን ያው አሸናፊው ምንም እንኳን ደስ ያለ ይባላል አሸናፊ ሽልማት የለም ከዚያ ፈረሶቻችንን ግን ያው እዛው እግር ኳስ መጫወቻ ሜዳ አለች ትንሽ ጥሩ ሳር ያላት እዚያ ውስጥ እናስራቸውና ያንን ሳር እየበሉ ምሳ ጊዜ ደግሞ ለምሳ ወደ ቤት ስንሄድ ከመሄዳችን በፊት እነሱን እንፈታና የከተማ ውሃ የሚሰበሰብ የሚገኝበት ትልቅ ምንጭ አለ ፏፏቴ የሚባል እዛ ሄደን ውሃ ይጠጡና ከዚያ መለሰ እናስራቸውና በእግር ቤት እንመለሳለን ምሳ ለመብላት ከዚያ ምሳችን በልተን ተመልሰን የከሳብ በኋላ አሁን ትምህርት ከጨረስን በኋላ እንደገና ደግሞ ማታ ወደ ቤት ለመሄድ የዛን ጊዜ ፈረሳችሁ ደግሞ በጣም ይጓጓል ወደ ቤት ለመሄድ ምክንያቱም ቤት ሲኬድ እንግዲህ ያው የፈረሱላ አለ ስፔሻል ነገር እንግዲህ የሚሰጣቸውን ያቀላችን ይፈልጋሉ ቤት ለመድረስ የፈጠን ነው በጣም የሚጋልቡት ከዚያ እንደገና ደግሞ ሌላ ውድድር አለ ከዚያ ማን ቀድሞ ገበያ ድረስ እንደሚደርስ ከዚያ በኋላ ያው በዚያው እንሰናበትን ደህና ተባባልን በዚያ ነው ያለን ይሄ ነው እንግዲህ የፈረስ የእሱም ነገር ምን ሆነ መጨረሻ ላይ አንተ ትምህርት ቤት ባይብል አካዳሚ ስገባ እኔ 8ኛ ክፍል ጨርሼ ወደ ናዝሬት ሀይ ስኩል ሲሄድ ለትንሹ ወንድሜ ሰጠሁት ፈረሱን ቦራ እሱ ደግሞ ጥቂት ዓመታት ተጠቅሞበት ያንን ፈረስ እየጋለበ እሱም ተመለሰ እንደገና ደግሞ 9ኛ ክፍል ሲገባ ለአባቴ ሰጠ ፈረሱን አባቴ ብዙ ጊዜ ተጠቀሙበት ከዚያ በኋላ እንግዲህ ሰዋቸው ማሟቸው ወደ ሆስፒታል ሆነን የአዲስ አበባ ይህን በዛ ባይዘን ወደ ከኢትዮጵያ ወጥቼ ነበረ እና አይ ቲንክ ያው ለሌላ ሰው ሲሰጡት ያው አይ ቲንክ ቴክ ኬር ዘ ሆርስ ከዚያ እሱ እንግዲህ ይሙት አይሙት ከዚያ በኋላ ወሬውም አላውቅ እንግዲህ የቦራ ምን እንደሆነ ከዚያ በኋላ ባይዘን እንግዲህ ያው ሽማግሌ ሆኖ እንግዲህ እንትን የሚለው ይሄ በደንብ የፈረስ ጉዳይ ነው እንግዲህ ግን ሴት ሲያይ ምን ያደርግሃል አይ ስቃይ የሴት ፈረስ እኔ ትንሽ ነኝ ደግሞ ሳይዘ እንግዲህ ያው አምስተኛ ክፍል ተማሪ ምን እንደምታቅ ይታይ እንግዲህ እዚያ ፈረስ ላይ ወጥተህ ስትጋለብ ያው ፈረሱ ነው እንጂ ሁሉን ነገር የሚቆጣጠረው አንተ ያው የር ፓሰንጀር ያ ሌላ ሴት ፈረስ ካየ በቃ እንዳለ ወይ ገመዱን ይበጥሳል ስንት ጊዜ ገመድ በጥሶ ከታሰረበት እንደጠፋ ነገር አልችልም ስንት ጊዜ እስከ ማታ ድረስ እሱን ጅብ እንዳይበላ ፍለጋ ስንት ጊዜ እንደወጣው ስንት ጊዜ ፈተና ውስጥ ጭቅጭቅ ውስጥ እንደገባው ከእናቴ ጋር ግን ይመለሳል ቤቱ ይመለሳል አንዳንድ ጊዜ ደግሞ ያው ተፈለገን ታገኘዋለህ በቃ እንደዚህ ነው እንግዲህ የቦራ ጉዳይ ቦራ ሴት ይወዳል ባይ
አልፈርድበትም እንደው እንግዲህ ያው እንግዲህ ያው ይወጭላ ሰተሽ ጉዳይ